በዚህ የባዮሎጂ አስፈላጊነት ለህብረተሰቡ ቪዲዮ ላይ ባዮሎጂ በህዝብ ብዛት ውስጥ የሚጫወተውን ሚና እናያለን። ህዝብ ብዛት በእንግሊዘኛ ፖፑሌሽን ይባላል። በተለምዶ ፖፑሌሽን የሚለውን ቃል ስንጠቀም ህዝብ ብዛትን ያሳየናል። በተጨማሪ ግን ፖፑሌሽን የሚለው ቃል ትርጉም አለው። ይሄም ትርጉም በአንድ የተወሰነ ቦታ ውስጥ የሚኖሩ ተመሳሳይ የሆኑ ዝርያዎች ወይንም ስፒሲዝ ያካትታል፣ ቁጥራቸውን ማለት ነው። ለምሳሌ ቀይ ቀበሮ ወይንም ኢትዮጵያን ውልፍ በኢትዮጵያ ውስጥ ከ500 አካባቢ ብዛት ነው የሚገኙ። ስለዚህ የቀይ ቀበሮ ብዛት ወይንም ፖፑሌሽን ስንት ነው ቢባል 500 እንላለን ማለት ነው። ቀይ ቀበሮቹን ብቻ ማለት ነው። ይሄ ዝርያው የቀይ ቀበሮ ብቻ። ተመሳሳይ የሆኑ ዝርያዎች ስንል ዝርያዎች እርስ በራሳቸው መዋለድ መቻል አለባቸው። እናም ተዋልደውም የተወለዱት ልጆች ወይንም ዘር መዋለድ የሚችሉ መሆን አለባቸው። ለምሳሌ እዚህ ፎቶ ላይ በቀኝ በኩል በቅሎን እናያለን፣ ወይም በእንግሊዝኛ ሚውል። በቅሎ የበቅሎ እናት ፈረስ ስትሆን የበቅሎ አባት ደግሞ አህያ ነው። እና በቅሎ ሰምታችሁ ከሆነ መሀን ናቸው። በቅሎች መውለድ አይችሉም። ሴት ወንድም ሊሆኑ ይችላሉ፣ ግን መውለድ አይችሉም። ስለዚህ ፈረስና አህያ አንድ ዝርያዎች አይደሉም። ምክንያቱም ዝርያዎች ስንል እርስ በራሳቸው መዋለድ መቻል አለባቸው ብለናል። እናም የሚወለዱት ደግሞ ልጆች ወይንም ዘሮች መውለድ መቻል አለባቸው። ስለዚህ በበቅሎ ምሳሌ ማየት እንችላለን ፈረስና አህያ አንድ ዝርያ እንዳልሆኑ። ምክንያቱም መዋለድ ቢችሉም በቅሎንም ቢሰሩ በቅሎ ግን መውለድ አይችልም። ስለዚህ አንድ ዝርያ አይደሉም ማለት ነው። በእኛ ምድር ላይ ስንት የሰው ዝርያ ያለ ይመስላችኋል? ስለ ዝርያ ስናወራ ምን ብለናል? እርስ በራስ መዋለድ የሚችሉ እና ዘራቸው ወይንም ልጆቻቸው መዋለድ የሚችሉ መሆን አለባቸው ብለናል። በዚህ ትርጉም ውስጥ ስናየውስ ስንት የሰው ዝርያ አለ እዚህ ምድር ላይ? መልሱ አንድ ነው። አንድ የሰው ዝርያ ነው ያለው። ሁላችንም አንድ ዘር ነን፣ ወይም አንድ ስፒሲዝ ነን። ምክንያቱም የትም ዓለም የሚገኝ ሰው ከየትም ዓለም ከሚገኝ ሰው ጋር መዋለድ ይችላሉ። የሚወሉትም ልጅ ወይም ልጆች መውለድ የሚችሉ ናቸው። ስለዚህ አንድ የሰው ዝርያ ነው ያለው፣ ወይንም አንድ የሰው ስፒሲዝ ነው ያለው። ስሙም ሆሞ ሳፒያን ይባላል። ሳይንሳዊ ስሙ ነው። ስፒሲዝ ሲጻፍ ሆሞ ሳፒያን እንባላለን። ሰዎች ተመሳሳይ ዝርያ ስለሆኑ ስለዚህም አንድ ላይ መቆጠር ይችላሉ ማለት ነው። አሁን ህዝብ ብዛት ጋር ስንመጣ ወይንም ፖፑሌሽን ከዚህ በፊት እንዳልኩት በተለምዶ ፖፑሌሽን ብቻ ካልን ስለ ሰዎች ነው የምናወራው። ስለ ሌሎች ነገር ለማውራት የዛ ነገር ፖፑሌሽን መባል አለበት እንጂ ቃሉን ለብቻው ከጠቀምን ስለ ሰው ነው የምናወራው። ስለዚህ ይህን ህዝብ ብዛት ወይም ፖፑሌሽን ጋር ስንመጣ በብዙ አይነት መቁጠር ይቻላል ሰውን። ለምሳሌ መንደር ውስጥ ያለ ሰው ሊሆን ይችላል። በዚህ መንደር ውስጥ ወይም በእናንተ በምትኖርበት መንደር ውስጥ ያለው ሰው ብዛት ሊቆጠር ይችላል። በክፍለ ከተማ ደረጃ ሰው ሊቆጠር ይችላል። በከተማ ደረጃ ሰው ሊቆጠር ይችላል። ከዛም በክልል ደረጃ ሰው ሊቆጠር ይችላል። በሀገር ደረጃ ሰው ሊቆጠር ይችላል። ከዛ ደግሞ በዓለም አቀፍ ደረጃም ሰው ሊቆጠር ይችላል። ምክንያቱም ተመሳሳይ ዝርያዎች ስለሆንን አንድ ላይ ዓለም ላይ ያለው ሰው ሁሉ ሊቆጠር ይችላል ማለት ነው። እዚህ ፎቶ ላይ በቀኝ በኩል አንድ የከተማ አንድ የተወሰነ ቦታ ሲሆን ክፍለ ከተማ ወይም አይደርስም መንደር ሊሆን ይችላል። ለምሳሌ እንደ መርካቶ አይነት ቦታ ቢሆን የመርካቶ አካባቢ ሰው አንድ ላይ ሊቆጠር ይችላል። በግራ በኩል ደግሞ የምናየው የኢትዮጵያ የህዝብ ቁጥር በፈረንጆች ወይም በአውሮፓ ዓመተ ምህረት በ2017
በኢትዮጵያ ዓመተ ምህረት ደግሞ በ2009 ላይ ተደረገ የህዝብ ቆጠራ ሲሆን እዚህ ጋር እንደምታዩት ሴት እና ወንድ ለይቶ መቁጠር ይቻላል። በእድሜም ለይቶ መቁጠር ይቻላል። ይሄ እድሜ ነው። ለምሳሌ ኢትዮጵያ ውስጥ ከ0 እስከ 4 ዓመት እድሜ ያሉ ልጆች ሴቶች በዚህ ጋር ነው፣ ወንዶች በግራ ነው፣ ሴቶች በቀኝ ነው። ስለዚህ ወንዶች ወደ 8 ተጠግቷል። ወደ 8 በሚሊየን ነው፣ ወደ 8 ሚሊየን ሲሆኑ በዚህ እድሜ ክልል ውስጥ ያሉ ወንዶች። ሴቶችም እንደዛው ወደ 8 የተጠጋ ወደ 8 ሚሊየን የተጠጋ ይሆናሉ፣ ግን ወንዶች ትንሽ ይጨምራሉ። ከዛ ደግሞ ከፍ ያለ ስንል ከ25 እስከ 29 ዓመት እድሜ ውስጥ በዚህ ክልል ያሉ ሴቶች ብዛት እንደዚህ እንወርዳለን ማለት። ከዚች ጋር ከአራት ሚሊዮን ትንሽ ከፍ ይላል። ወንዶች ደግሞ እነሱም እንደዛው አካባቢ ከአራት ሚሊዮን ከፍ ይላል። እንደዛ እያልን ማየት ይቻላል። በእድሜም በጾታም በቦታ በሁሉም መከፋፈል ይቻላል። እንደ ጥናቱ እንዳስፈለገ ከፋፍሎ መቁጠር ይቻላል በህዝብ ብዛት ወይም ፖፑሌሽን ላይ። የሰው ልጅ ብዛት ከማንኛውም ህይወት ካላቸው ነገሮች በላይ በአካባቢው ላይ በጣም ጠንካራ ተጽዕኖ አለው። በዋናነት የሚጠራው ተጽዕኖ ደግሞ በምድር ላይ ያለውን የተፈጥሮ ሀብትን ከመጠን በላይ በመጠቀም እና በመጨረስ ይገኛል። ስለ ተፈጥሮ ሀብት ከዚህ በፊት የባዮሎጂ አስፈላጊነት ለህብረተሰብ ከአካባቢ ጋር በሚለው ቪዲዮ ላይ ተነጋግረናል። እነዚህ ውሃ፣ የቅሪተ አካል ነዳጆች፣ ድንጋይ፣ አፈር፣ ደን፣ እጽዋቶች፣ እንስሳቶችን ያካትታል እና እነዚህ የተፈጥሮ ሀብቶች ለሰው ህይወትና ለሰው ኑሮ በጣም አስፈላጊ ናቸው። ለምሳሌ ውሃ ለመጠጥ ያስፈልጋል። ንጽህና ለመጠበቅ ለመታጠብ አስፈላጊ ነው። የቅሪተ አካል ነዳጆች እንደተነጋገር ነው ለተለያዩ የኃይል ምንጮች፣ ለመኪና ነዳጅ፣ ለኤሌክትሪክ ኃይል ማመንጫን ለመሳሰሉት በጣም አስፈላጊ ነው። ድንጋይ ከተራራ የሚገኘው ለተለያዩ ህንፃዎች ለመስራት፣ መንገድ ለመስራት፣ ለልማት በጣም አስፈላጊ ነው። አፈር ደግሞ ለእርሻ ለማረስ፣ ምግባችንን ለማብቀል አስፈላጊ ነው። ደን ደግሞ ያው ከደን የሚገኝ እንጨት ለብዙ ነገር እናውለዋለን። ቤት ለመስራትም ለቤት ውስጥ እቃዎችን ለመስራት መቀመጫ፣ ጠረጴዛ የመሳሰሉትን ለመስራት የተለያዩ ልማት ውስጥም እንጨት አስፈላጊ ነው። እጽዋቶችም እንደዚሁም ይበሉም ይኖራሉ። ለሕክምና የሚያስፈልጉ እጽዋቶች ይኖራሉ እና እጽዋቶች አስፈላጊ ናቸው። እንስሳት ደግሞ እኛ ከምናረባቸው ለመብል የሚሆኑ እንስሳቶች ለምሳሌ በጣም አስፈላጊዎች ናቸው። ግን ሰው በበዛ ቁጥር የሰው ብዛት የህዝብ ብዛት በበዛ ቁጥር ግን የሚመጡት ከመጠን በላይ መጠቀሙ የእጥረቶች ለውሃ ያው ውሃ ውስን ነው። ዓለም ላይ ያሉት የንጥረ ነገሮች ውስን ናቸው፣ የሚተኩ አይደሉም እና ውሃም እንደዛው ነው። ለመጠጥ የሚሆን ውሃ ወይም ጨው አልባ የሆነ ውሃ ዓለም ላይ ካለው ውሃ 3% ብቻ ነው። እና ሰው ሲበዛ ያው ሰው ሁሉ ውሃ መጠጣት አለበት፣ መታጠብ አለበት፣ ውሃ መጠቀም አለበት፣ ንጹህ ውሃ መሆን አለበት። እያነሰ ይሄዳል ማለት ነው። ያለችው 3% ንጹህ ውሃ ወይም ጨው አልባ የሆነው የመጠጥ ውሃው እያነሰ ይመጣል። በዛ ላይ ልማትን በበዛ ቁጥር የውሃ ብክለትም እየበዛ ይመጣል። ስለዚህ ውሃውም ያለችውም ውሃ ይበከላል። ከቅሬታ አካል ነዳጆች ደግሞ ሰው ሲበዛ መኪናውም ይበዛል። ያው ትራንስፖርት ይህን ሁሉ ሰው ለማጓጓዝ ትራንስፖርት ብዙ ያስፈልጋል። መኪና ይበዛል፣ ኤሌክትሪክ ብዙ ያስፈልጋል። ስለዚህ ኤሌክትሪክ ምርት ሲበዛ በከሰል የሚመረት ኤሌክትሪክ ከሆነ ማለት ነው ብዙ የከሰል ቅሪተ አካሎችን መጠቀም እንጀምራለን። ጋዝ ደግሞ ይህ የምግብ መስሪያ ጋዝ ሲሊንደር ውስጥ ያለው ጋዝም ያው ምግብ መስራት ስላለብን እሱም ብዙ እንጠቀምና እነዚህ ከዚህ በፊትም የተነጋግረናል። እነዚህ
የቅሬታ አካል በሚነዱበት ጊዜ የሚመጣው የአየር ብክለት ደግሞ እየበዛ ይሄዳል ማለት ነው። እና ዓለም እየተበከለ ይሄዳል፣ የዓለም ሙቀትም እየጨመረ ይሄዳል። ድንጋይ እና ድንጋይ ደግሞ በጣም ያው ሰው ሲበዛ ብዙ ድንጋይን ይጠቀማል። ብዙ ልማት ይኖራል፣ ብዙ ቤቶች መሰራት አለባቸው፣ ብዙ ህንፃዎች፣ ብዙ መንገዶች መሰራት አለባቸው እና ያለው ድንጋይ እያለቀ ይሄዳል። ልብ ብላችሁ ካወቃችሁ ከድንጋይ ላይ በተለያዩ በፈንጂ ያፈነዱ ድንጋዮችን ከተራራ ላይ ይወሰዳል እና ተራራዎችም እየጠፉ ይሄዳሉ። በኋላ ቀስ በቀስም ድንጋይም አይኖርም። እነዚህን ልማቶችን ለመስራት ድንጋይ እጥረት ያጋጥመናል። አፈር ደግሞ ያው ምግብ ለማምረት ሰው በጣም እየበዛ ሲመጣ ብዙ ምግብ ያስፈልጋል። ስለዚህ አፈር በጣም ይታረሳል። የሚታረስ መሬት ደግሞ አፈር ለማግኘት ደኖች ብዙ ይቆረጣሉ። ስለዚህ ደኖችም እናጣለን። አፈርም በጣም ሲታረስ ደግሞ የአፈር መሸርሸርን ያስከትላል። ጥሩ አፈርም አይኖርም፣ ጥሩ ምግብም አይበቅልም። ወደ በረሃነት የመለወጥም ችግሮች ሊያጋጥሙ ይችላሉ እና ይሄ ጉዳት ይሆናል ማለት ነው። ደኖች በሚያልቁበት ጊዜ ደግሞ ሌሎች እንስሳቶች፣ ሌሎች ህይወት ያላቸው ነገሮች እየተጎዱ ይመጣሉ። መኖሪያ አይኖራቸውም፣ እነሱም ይሞታሉ። በቁጥርም በጣም ያነሱ ይሄዳሉ። ለምሳሌ ስለ ቀይ ቀበሮ ብዛት ስናወራ በኢትዮጵያ ውስጥ 500 ብቻ እንደሚገኙ ተነጋግረን ነበር እና ኢትዮጵያ ውስጥ ብቻ ደግሞ የሚገኝ ቀበሮ ነው። ሌላ ዓለም ላይ አይገኝም፣ ኢትዮጵያ ውስጥ ብቻ የሚገኝ ነው እና እንደዛ መሆን 500 ብቻ ነው ያሉት በህይወት። ለምን እንደዚህ ሆኑ? ምክንያቱም የሚኖሩበት ቦታ ላይ ሰዎች እየገቡ ያው የሰው ብዛት ሲጨምር መኖሪያ ቦታ ይፈልጋል። ሰው የተሰፋ ይሄዳል። ጫካ የነበረውን ሰው እየገባበት፣ የእንስሳ መኖሪያ ቦታ የነበረውን ሰው እየገባበት የእንስሳ መኖሪያ ቦታን ይወስዳል። ስለዚህ ከሰዎች ጋር ብዙ ግንኙነት ሲኖር ደግሞ የተለያዩ ችግሮች ያመጣሉ። አንደኛው ቀይ ቀበሮን የገደለው ነገር ቢኖር የውሻ የእብድ በሽታ። ከሰዎች ጋር ነው ውሾች የሚመጡት። እነዚህ ውሾች ከቀይ ቀበሮች ጋር በጣም ከመገናኘት የተነሳ ቀይ ቀበሮቹ ያን በሽታ ይዛቸውና ይሞታሉ። ከዛም ደግሞ ከከብትን ዶሮ ምንም እየበሉ ሰው እያደነ እየገደላቸውም ነው። በተጨማሪ ደግሞ የአካባቢያቸው ሲጠፋ የሚበሉትም ነገር ሲያጡ ከምግብ እጥረትም ከቦታ ከመኖሪያ ቦታ እጥረትም ያልቃሉ ማለት ነው። ስለዚህ ይሄ አንዱ የሰው ብዛት ጉዳት ምሳሌ ይሆናል ማለት ነው። የሰው ብዛት ከመጠን በላይ ሲደርስ ክፉኛና ከባድ የሆነ ጉዳት ምድር ላይ ስለሚያደርስ እና የተፈጥሮ ሀብትንም ስለሚጨርስ የሰው ብዛትን መቆጣጠር አለብን። በባዮሎጂ እውቀትም ተደግፎ የሰው ቁጥር የመቆጣጠሪያ ዘዴዎችን መንደፍ ይቻላል። ህዝቡንም የቤተሰብ እቅድ ትምህርትንም ለማስተማር የባዮሎጂ እውቀት በጣም አስፈላጊ ነው። ሌላው የህዝብ ብዛት ወይንም የሰው ብዛት መጨመር የሚያመጣው ጉዳት የተላላፊ በሽታዎችን ማብዛት ይሆናል። ይሄም ሊሆን የቻለው ሰው በበዛ ቁጥር ከተሞች እና ሰው የሚኖርበት አካባቢ እየበዛ ይሄዳል። ያዛ ያለው ሰው ቁጥር እየጨመረ ይሄዳል። በዛም የተነሳ ሰዎች በጣም ተቀራርበው መኖር ይጀምራሉ። አንድ ቤተሰብ ያለው ሰው ብዛት ይጨምራል። መንገድ ላይ ያለው ሰው ብዛት ይጨምራል። ትራንስፖርት ውስጥ ያለው ሰው ብዛት ይጨምራል። ትምህርት ቤት ውስጥ እና ሁሉም ቦታዎች ላይ ያለው ሰው ብዛት ይጨምራል። ሰው ሲበዛ ደግሞ አንድ ቦታ ላይ ብዙ ንክኪ ይኖራል ከሰው መሀል እና በሽታዎች በቀላሉ መጋባት ይችላሉ። ሰው ለሰው በጣም ቅርብ ለቅርብ ሲሆን በሽታዎች በጣም ይጋባሉ። ሁለተኛው ምክንያት ደግሞ የሰው ቁጥር ሲበዛ ሰው መኖሪያ ቦታ ፍለጋ የዱር እንስሳዎች የሚኖሩበት ቦታ ላይ መሄድ ይጀምራል። እዛ ቤት መስራት ይጀምራል እና ከዱር እንስሳ ጋር ብዙ አይነት ንክኪዎችን ያጋልጣቸዋል። ከዱር እንስሳ ጋር ንክኪ ሲኖር ደግሞ አዳዲስ በሽታዎችን ሊያዝ ይችላል ሰው ከዱር እንስሳ ላይ። እነዚህ አዳዲስ በሽታዎች ደግሞ በቀላሉ ከሰው በሰው እየተጋብቶ ሊሰራጭ ይችላል ማለት ነው። ለአብዛኛው ወረርሽኝ በባዮሎጂ ድጋፍ የተለያዩ ክትባቶች ተዘጋጅተዋል። ክትባት
አንድ የተከተበውን ሰው ከተላላፊ በሽታ ይጠብቃል ወይንም ይከላከላል። አሁን ለምሳሌ እዚህ ፎቶ ላይ የምታዩት ይሄ ህፃን የኩፍኝ ክትባትን እየተከተበ ነው የሚገኘው። ይሄ ክትባት በሚከተብ ጊዜ ይሄ ህፃን የህፃኑ ሰውነት ይማራል ከክትባቱ እና እንዴት ኩፍኝን መከላከል እንዳለበት ያውቃል ያ ሰውነት። ስለዚህ ያ በሽታ ጋር ግንኙነት ሲኖረው ይሄ ልጅ በሚያድግበት ጊዜ ሰውነቱ ያንን በሽታ እንዴት ማሸነፍ እንዳለበት ስለሚያውቅ በሽታውን አሸንፎ ልጁም ሳይታመም በሽታውም ሳይጠናበት ሳያውቀው ሁሉ ያልፈዋል ማለት ነው። ስለዚህ ይሄ ህፃን ኩፍኝ በሽታን ሳያውቅ ሳይታመም በዚህ ክትባት የተነሳ ኩፍኝን እንዴት መከላከልና ማሸነፍ እንዳለበት ያውቃል ማለት ነው። ልክ በቃ እናንተ ፈተና ከመፈተናችሁ በፊት የፈተናው መልስ ሁሉ ካወቃችሁ እንደማለት ነው። ለምሳሌ ይሄ የምታዩት የኩፍኝ ቫይረስ ቢሆን ሳይንቲስቶች ከኩፍኙ ቫይረስ የተወሰነ አካሉ ላይ ካሉ ነገሮች ወስዶ ክትባት ይሰራል። አዎ፣ ስለዚህ ክትባት ውስጥ የዛ የቫይረሱ የተወሰነ ነገር ውስጡ ይኖራል። ወይ ቫይረሱን በጣም ያደክሙታል ወይንም ቫይረሱን ይገሉትና የሚያስፈልጉትን ሰውነታችን ማወቅ ያለባቸውን ነገሮች ተመርጦ ክትባት ውስጥ ይገባል። ከዛ ክትባቱ ለሰው ሲሰጥ ያው መጀመሪያ ራሱ እዚህ የምታዩት ነው፣ አጉልተ ነው እዚህ ጋር ቢጫ ቢጫው ያው ከክትባት ውስጥ የተገኘው ከኩፍኝ ሰውነት ላይ የወጣው ነገር ነው። ቢጫ ቢጫ ሲኖር ይሄ አረንጓዴ ነገር ደግሞ የሚመረተው የእኛ ሰውነት አጥንቶት ይሄ ነገር ምንድን ነው እንዴት ነው ማስወግዶ ብሎ ሰውነታችን የሚያመርተው እንደ ወታደር እንበለው የሚገድል ይሄንን ብቻ የኩፍኙን የሚገድል ወታደር ሰውነታችን ያመርታል አጥንቶት። ከዛ ከጊዜ በኋላ ከትንሽ በወራት ውስጥ ሙሉ ሰውነታችን ያንን ወታደር ያልነው የኩፍኙ የሚገድል ወታደር ሙሉ ለሙሉ ያመርታል። ስለዚህ ኩፍኝ አየር ውስጥ ቢኖር ወይንም ኩፍኝ የታመመ ሰው ጋር ግንኙነት ቢኖረው ይሄ ሰው ኩፍኙ አይመጣም ወደዚህ ሰው፣ ቢገባም ወዲያው ይገደላል በእነዚህ ወታደሮች። ስለዚህ ክትባት ይሄንን ነው የሚሰራው ማለት ነው። ሰውነታችንን አንድ በሽታ ከማወቃችን በፊት ያስተምረናል፣ ያ በሽታ ምን አይነት እንደሆነን እንዴት ማስወገድ እንደምንችል ክትባት ለሰውነታችን ያስተምሯል። ስለዚህ ሰውነታችን ተዘጋጅቶ ይጠብቃል። በባዮሎጂ ድጋፍም ብዙ አይነት ክትባቶች ማምረትም ተችሏል። እንደ ፖሊዮ ክትባት አለ፣ ለኩፍኝ ክትባት አለ፣ ለማጅራት ገትር ክትባት አለ፣ ለቴታነስ ክትባት አለ። እነዚህ የተወሰኑ ምሳሌዎች ናቸው። እና በባዮሎጂ እውቀት ብዙ አይነት ክትባቶች ይመረታሉ፣ ማግኘትም ይቻላል። አዳዲስ በሽታዎችም ክትባቶች የሚገኙት በባዮሎጂ እውቀት ሲሆን ለህብረተሰቡ በአግባቡ ለመከተብም የባዮሎጂ እውቀት ያስፈልጋል። ህብረተሰቡንም ማስተማር ያስፈልጋል የክትባት ጥቅሙን እና የባዮሎጂ እውቀት ለዛም በጣም አስፈላጊ ነው። የህዝብ ብዛትን በማወቅ ደግሞ የተለያዩ የባዮሎጂ፣ የሳይንስ፣ የማህበራዊ ሳይንስ ጥናቶችን ማካሄድ ይቻላል። ለምሳሌ የጎጂ ባህሎችን ለማጥናት የህዝብ ብዛት ወይም ፖፑሌሽን አስፈላጊ ይሆናል። በኢትዮጵያ ውስጥ በርካታ የጎጂ ባህሎችን ይገኛሉ። ዋና ዋናዎቹ የሴት ልጆች ግርዛት፣ ያለ እድሜ ጋብቻ በተለይ ሴት ልጆች ላይ፣ የሴት ልጆች መጥለፍ እና መድፈር ዋነኞቹ ይሆናሉ። የሴት ልጆች ግርዛት በርካታ የጤና ችግሮችን ያስከትላሉ፣ እናም ህገ ወጥ የሆነ የጎጂ ባህል ነው። በኢትዮጵያ ውስጥ 66% ያህል ሴቶች ተገርዘዋል። ያም ማለት 100 ሴቶች ቢኖሩ ከመቶ 66ቶቹ ተገርዘዋል ማለት ነው። እና እነዚህ ሴቶች ለብዙ ከባድ ለሆኑ የጤና ችግሮች ይጋለጣሉ። ከ18 ዓመት በታች የሆኑ ልጆች ለጋብቻ ዝግጁ አይደሉም።
ልጆች ካለድሜና ካለፍላጎታቸው በሚያገቡበት ጊዜ ከትምህርት ዓለም ይለያሉ። በዛም የተነሳ ወደፊት ተወዳድረው ጥሩ ስራ ማግኘት አይችሉም፣ ህይወታቸውን ማሻሻል አይችሉም እና ለድህነት ይጋለጣሉ። በተጨማሪም ሴት ልጆች በልጅነታቸው ልጅ በሚወሉበት ጊዜ በርካታ የሆነ የጤና ችግሮች ሊጋለጡ ይችላሉ። በኢትዮጵያ ውስጥ 40% ሴት ልጆች ካለ እድሜያቸው ተድረዋል። ይሄም ማለት ከመቶ ሴቶች ወይም ከሴት ልጆች ከ18 ዓመት በታች ከሆኑ ሴት ልጆች 40 እድሜያቸው ሳይደርስ በፊት ተድረዋል። የሴት ልጆች መጠለፍና ሴት ልጆች መደፈር ከባድ የሆነ የአእምሮ ቀውስን ያስከትላል። እናም በኢትዮጵያ ውስጥም በብዛት የሚገኝ ጎጂ ባህል ሲሆን በባዮሎጂ ድጋፍ እነዚህን ጎጂ ባህሎች እና ሌሎችም በሀገር ውስጥ የሚገኙ ጎጂ ባህሎችን ማስወገድ ይቻላል። የሚቻለው ህብረተሰቡን በማስተማር የእነዚህን ጎጂ ባህሎች የሚያስከትሉትን የተለያዩ ችግሮችንም በማሳወቅ እነዚህን ጎጂ ባህሎችን ማስወገድ ይቻላል።